መሬት መቼ በልታ መሬት መቼ በልታ ምስጋና ይድረሰው አላህ ለዋልልኝ ናፍቆ ስንገላታ ብላ ለ12 ተከታታይ ዙሮች በተለያየ ወሰንችን መሪ ቃል አርጎ በመምረጥ በቀለም ጠብታ ማንነት ሲረታ በሚል መሪ ቃል ያበብቱ ወልድ ካትላክ ቱርናመንት ጋር በጋራ በመሆን ለተከታታይ 11 ዙሮች ዛሬን ጨምሮ ለ12ኛ ዙር ወይንም አንደኛ አመታችን ላይ እንገኛለን። ዛሬም የተለያዩ የስነ ጽሁፍ ስራዎች የስነ ጽሁፍ ውጤቶች ወደ እናንተ የሚደርሱበት ልዩ ዝግጅት ነው የሚሆነው። ፈኢዳን ፊኸፍ ሱሪ ፈላንሰ በይነሁም የውመይዲሁም ወለተሳእሉን فَمَنْ ثَقُلَتْ مَوَازِينُهُ فَأُولَئِكَ هُمُ الْمُفْلِحُونَ وَمَنْ خَفَّتْ مَوَازِينُهُ فَأُولَئِكَ الَّذِينَ خَسِرُوا أَنفُسَهُمْ Oh,
وقل رب اغفر وارحم وأنت خير الراحمين. ክብራትና ክብራን ጥሪ ተደረገላችሁ ሳዞች ታውቃችሁ እንደምና እንቶች ከጥበቤት ሁሉ ያልተለያችሁን ድርጅቶችና ግለሰቦች ጥበብን ወደ ማድቤቷ እንድትመለስ የምትጠበቡ ብርቅዬ ጸሐፍቶች ለዝግጅቱ ማማር ለፈቀኑ የምትሉ አካፍ ቶርናመንትና አምንት ውድዶች በጥቅሉ ውድ ጊዜያችሁና ገንዘባችሁን ሰውታችሁ ለተገኛችሁ ውድ የጥበቤት ቤተሰቦች አቻም ሆነ ተወዳዳሪ በሌለው ሰላም ተባባዊ ሰላምታ በድጋሚ ሰላም አለይኩም ወራህመቱላሂ ወበረካቱ። የጥበብት የስነጥበብ ምሽት ጎጆ ከተቀደሰ ጀምሮ የተለያዩ ርዕሰ ጉዳዮች እንደመዳሰስ ማለትም በአንደኛው የአላህ ፍቅር በሚል ርዕስ ስለ ብቸኛው ጌታችን ስለ አላህ ሱብሓነሁ ወተዓላ አውግተን በሁለተኛው የሀቢቢ ፍቅር ስተሚል ስለ አሽረፈ ኸልቅ ዘንድሯል። በሶስተኛው እነዚህ ምስማሮች ስንት ናቸው በተሰኘው ርዕሳችን እኛን ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ስላገናኙን ጥንታዊ ድልድዮችን ዘክረን፣ በአራተኛው መሐረሚን ያያችሁ በሚለው ርዕሳችን የሀገርን ትርጉም ቃኝተን፣ በአምስተኛው በነበር ውስጥ አድዋ ላይ የነበረንን ሚና የውሃቢት ቃኝ ዘንተን፣ በስድስተኛው ሀሰሳ ሰውነት በሚል ርዕስ የሰውነት ትርጉም ቅጥ እያጣ መሆኑን አስረግጠን፣ በሰባተኛው አስታራቂ በሚል ርዕስ ከረመዳን ጋር ተሸማግለን፣ በስምንተኛው ዲነጋ ሲል ከረጅም የጭቆና ወጥመድ እየወጣ መሆኑን ቃኝተን፣ በዘጠነኛው ዘምዘም የአረፋ በዓል ትውስታ እንዲሁም ልጅና አባት ለጌታቸው ትዕዛዝ ያደሩበትን ስርዓት ዳሰን፣ በአስረኛው የዋሻ ውስጥ ፍቅር እውነተኛውን ፊዳ ከአቢ ወኡሚ የተተወነበትን መንገድ ለመረዳት ሞክረን፣ በ11ኛው የባርነት ጌጦች ወደ ጌታችን በፍርሃትና በተስፋ ተጉዘን እነሆ ዛሬም የሚሆነውን ይሆን ዘንድ የብቸኛው ጌታችን የአላህ ስብሓነሁ ወተዓላ ፍቃድ ሆኖ የአሚና ጃለሌ በሚል ርዕስ ያንን ስሙ ከአጽናፍ አጽናፍ የናኘውን የታላቁ የምድር አምባሳደርና የሰው ልጆች አይነታው ማንነት ሊተርክልን ሙሉ መሰናዶን አሰናዶ እንኳን ደህና መጣችሁልኝ ይላል። ጥሪያችንን አክብራችሁ እንደመጣችሁ ዝግጅቱንም በጥሞና እንድትከታተሉን በአክብሮት እንጋብዛለን። በቀለም ጸብታ ማንነት ሲል አጣ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንኳን ለአንደኛ ዓመታችሁ በሰላም ምኞት ብዕሪ ደከመ መጽሐፍ ተርስኖታል። ለእርሱ ቃላት ሲያስስ ክቡር ያልኩት ፊት ክቡር ያለው ፊደል ካኖረበት የታል። በሰሜን ቋጠሮ እልፍ ባለቅኔ በሰልፍ ተሰድሮ የኔ ባለው ዜማ ሲያሰማኝ ሮሮ እኔ እንደ ግብሬ ላሞካሽ ስመጣ ለወዴታ ወገን መወድስበትን የልቤ ቃል ሳጣ በምኞት ከነፍኩኝ በናፍቆት ታከትኩኝ ደግሞ ከምኞቴ ባህር መርከቤን አሻገር ወዳሉበት ሀገር በልህቂ ጣልኩት የዘመናት ግሪን ለአንቱ ለመንገር። ምኞት ነው ምኞት እርሶ ባሉበት ሰልፍ ሁሌ የሚሰለፈው ይሄ ባለጉሉ እባብ የነደፈው ሩሁን አስፍቶ በኢማን ወንዝ ላይ ወርውሮ የታለሉት ገንዘብና ልብሱን ለርሱ የሰዋሉት እንዲያው ይፈቅዱልኝ ሲዲቅ ለሆነሉት ወይስ መሞቱን አይደለም መታመሙን ያምነው በመዳፉ ዋቀሉን ያሰለመው የአውራጃው ገዢ ዑመርን አስመኘኝ በመናቤ ባህር እንደዚህ አስዋኝ እንደዚህ ከጎኑ ለመቆም አንድ ሴት ተውዤ ተውሼ ሞቶ ያሌለታ ለምን ባልቅሼ ናፍቆቴ ልለምስ ከፊቱ ተክዤ እንዲህም አስባለሁ የጥቁሮች ልውል የአዛኑ ሰንደቅ ይህን ጽልመት ዓለም በማህሌቱ ጸዳል ዘወትር የሚጠምቅ ስሙን እየጠራ ባለመልክ ልሳኑን በሐሴት የሚያድሰው በጉሮኖ ቀዬ ለልቡ ትርታ አንቱን የሚያደርሰው ወይስ ቢላለሁ
ተነስ በሚኛ አዛን ደበል አፈት ለዚህ ካልታጨው ለዚያም ካልታጨው ዳይፍ ለይልና ከግሩ የፈሰሰው ደሙን እየጠረም ልቤ ጮቤ ይርገጽ ተባቡን ስላበስ ናፍቆቴን ስላደስ ግዴለሁ ወዴ እርቃኔን ልካልን ካለሁበት ቀይ ከአድማሱ ይክፉኝ ልምጣ አንቱን ብዬ ያለሁበት ቦታ የትም ይሁን የትም ጉበቴን ደርሶ ግን መቼም አልሰሰትም ለውጥኔ ስኬት ዘውትር ከውያው በሆንኩኝ አዝማሪ እንደ ሀሳን ቅኔ በአንደበቴ ሴት ጉብዝና ቀማሪ የቅኔ አድባራት ለአንቱ ቢታደሙም ይሰለሙብኛል ለእርሶ ቃላት ሲያስስ ክቡር ያልኩት ፊደት ይሰልልብኛል የአቅሜ ይስጠኝ እንጂ ጉዝ ሆኜም ልቅረብ ዋሻ በሆነና የአበሻሻ ገጹን በማጀቴ ልክበብ ግድ የለም ሰዎች ጥርብ ብለው አርቀው ቢገፉኝ ሚንበር ያርጉኝና ሁሉም ቢደገፉኝ በአካል ባይቀናኝም በሀሳብ እመጣለሁ በአዱኛ ቀለብ ከሰባው ገላዬ ፊዳ እወጣለሁ ፊዳ አካባቢ ሆኑ እውነት ይገባዋል ይላል። ለምንድን ነው አሉ? ለምንስ ጨከሉ? በእውያ ለመግደል ወሰኑ? እንጃ እንጃ እኔም አልገባኝ ጠይቁልኝ እስኪ መልሳቸው ምን ቢሆን ሺህ ምክንያት ቢያወሩ ለእኔ አይደለም ማርኪ ግን አላህ እያለ ከፍጥሮም ሁሉ አድቆ ፈጥሯቸው ምንም እንዳይሆኑ ከጎናቸው ሆኖ ሁሌ ጠባቂያቸው እርሱ ያለው እንጂ ሸረኞች ያቀዱ ፍጹም አይሆንም እነሱ ያሻቸው ሁን ያለው ይሆናል ተው ያለው ይቆማል ታዲያ አጋጆቹ ነገር ሲሸርቡ ከመሀከላቸው አንደኛው ተነስቶ ለመግደል ሲነግራቸው ጊዜ ሁሉም ደገፉና መሰሪ ሀሳቡ ሚስጥር ሊጠብቁ ሁላቸው ቃል ገቡ ድንጋይ ተሸክሞ በእነርሱ ላይ ሊጥል ለአንድዬ ሲሰግዱ ሁን አለት ባጎነበሱ ጭነው መሄዱ ድንገት ኪንፊቱ ተቀያይሮ እጁ ተርበትብቶ ድንጋይ ከእግሮቹ ገሩን ለማየት የተሰበሰቡት ወዳለበት ቀርቦ ምን ሆነህ ነው አሉት። የመግደሉ ሀሳብ ሲከሽፍ ተነደው እርሱም መልስ ሰጠ። ልፈጽም ነበረ ያሰብኩትን ነገር ከፊቱ ስቆም አንድ ግመል መጥቶ አስፈራራኝ በጣም እንዲህ ያለ እንስሳ በሕይወት ዘመን እኔ አይቼ አላውቅም። አላህ ጠበቃቸው ባንድዬ ችሎታ ሀሳቡ መከነ እቅዱ ከሸፈ ሁሉም ተበተነ። ከፊሉ ጠላቶች በአንድ ተሰብስበው አጀንዳ ሸክፈው በረጅም ውይይት ሁሉም ያሰበውን ሀሳብ ሲዘነዝር መፍትሄ ያለውን አንደኛው ተነስቶ ከሀገር ብናስወጣው ቆይ ምን ይላችኋል ከዚያ የትም ቢሄድ እኛ ምን ገዶናል ግንኙነታችን ወደ ቀድሞ ቦታ ፍጹም ይመለሳል። ሌላኛው ቀጠለ የለም የለም ይሄ ሀሳብማ በፍጹም አይሆንም ቃላቶቹ ጣፋጭ ቀልብን የሚገዛ ሀሴትን የሚያለብስ የመልእክቱ ጥልቀት ከሰው ልብ ገብቶ ከደም የሚለወዝ መሆኑን አንዘንጋ ከሀገር ወጣው ቀያችንን ቢለቅ ከአንዱ ሀገር ገብቶ ሃይማኖቱን ሰብኮ እዚያው ቢደባለቅ ካረፈበት ሀገር አስተባብሮ መጥቶ ወዲያው ያስወጣናል አንዴ ከዘመተ ታዲያ የዛን ጊዜ ምንድን ይውጠናል። ደግሞ ሌላኛው ሰው እኔ አንድ ሀሳብ አለኝ በብረት ሰንሰለት እጅ እግሩን እንሰር ምግብ እንከልክለው በሩንም እንቀርቅር ውሃም እንንፈገው ልክ እንደነ ዙበይር በፀሐይ ሀሩሩ የሞት እጣውንም እኛ ከእርሱ በፊት የቅኔ አባት ነን ብለው የፎከሩ እንደነርሱ ልቀው ይህ ቢሆን እላለሁ ብሎ ከማረፉ አንደኛው ተነስቶ ይህ ሀሳብ ውድቅ ነው እንዳልከው ቢታሰር ወሬው ግን ምን ቢሆን ተደብቆ አይቀር ዘመድ አዝማዶቹ ይህንን ሲሰሙ ጭራሽ በእርሱ ምክንያት ተሰብስበው መጥተው ከእጃቸው ቢቀሙ ምን ቢሆን መሰለ በእናንተ ላይ ዘምተው ይጨርሳችኋል ስለዚህ ሌላ ሀሳብ አምጡና ያንን ሽማግሌ ቶሎ እንገላገል። ሌላኛው ቀጠለ የእኔ ሀሳብ ደግሞ የማያዳግም ነው ከሁሉም ጎሳዎች ጠንካራ ሰዎችን በአንድነት እንምረጥ
ሁሉም ተሰብስበው አብረው እንዲገሉት የሰላ ሰይፍን ይህንን ስናደርግ ደሙ በሁሉም ነው። ዘመዶቹ ደግሞ ሁሉን የሚፋለም አቅምም የላቸው። በዚህ አጭር ሀሳብ ሁሉም ተስማምቶበት በሀሳብ ቢጸና ኢላህ አልፈቀደም ሀሳባቸው ሁላ ባዶ ቀረበና። ያልሰረኩት ታሪክ ያልዘገበው ብዙ ድርጊት አሉ። ታዲያ ይሄ ስቃይ ይሄ ሁሉ ተንኮል ለምንድን ነው አሉ። ከጨለማው ብርሃን ላሳያችሁ ተለወጡ ባሉ ማመፅን ተውና በፍቅር በሰላም ለፍትህ በዋሉ። ይህ ነው የሚገባቸው እውነትን ባወሩ ከሃዲ ተብለው ለሰላም በቆሙ በዱላ ተገርፈው ጥበብ ባስተማሩ በልጆች ተነቀው ምን ቢያስከፋቸው በትህትና እንደበት በፍቅር ማርከዋል። በስቃይ እንግልት አድርስ ያላቸውን በድምፅ አድርሰዋል። ታዲያ ለዚህ እንቁ ስድብና ዝርፊያ ስደትና ፍልሚያ ድብደባና ዝርፊያ እውነት ይገባዋል እንጃ ሰላም ከኔ ጋር በሁለት አጫጭር ግጥሞች አብረን እንቆይ ይሆናል። የመጀመሪያው የምን መሰጨት በቀደም ብቻው ልክ እስከ እድሜው ፍጻሜ ላፍታው ሳይቋረጥ ታሪኩ ቢተረክለት ከስትንፋሱ ሁኔታ በጆሮ ግድግዳ ስለ እርሱ የሚጠርቅ ቃል ይታተምለት ሲሰማው የኖረው ሲቀራው ያደገው የእርሱን ጣፋጭ ምግብ ሰርክ ያለማቋረጥ በሁሉም ቢነገር እንደ ትኩስ ዜና ያደምጠዋል ጓጉቶ። የእርሶ ቃል ሲተረክ ስለ እርሶ ሲነገር መሰልቸት ጌት መንቶ አቤት ፈገግታው የሁለተኛው ርዕሱ ኑሮ አንተም ብሎት ለምሬቱ ማጥፊያ ቀኑን የሚረግም አንተም ካየ ኋላ ልክነቱን ያጣ ክፉ ቃል አይደገም። ፈገግ ያሉ ጊዜ ባለአዋቂ ወሬ በጭፍን ታውሮ ጥላቻ የሰነጸ ጥላቻ የጸነሰ ልብ ይሻላበታል። ካፈር የተጋባው ፍቅር ነፍስ በርቶ ጥላቻ ይሞታል። ፈገግ ያሉ ጊዜ ጥላቻውን ሊገልጽ ስቅ ቃላት ወርዶ ለእርሶ ያበጃጀ ፈገግታውን ቢቃኝ አንቱ የሚያደንቅበት ስምም አዘጋጀ። ፈገግ ያሉ ጊዜ ክፋት ኪም ጥላቻ ከሰው ልብ ግድግዳ በቅጽበት ይፋቃል። የመዋደድ ምንጩ ከእርሶ ጥርስ ይፈልቃል። ፈገግ ያሉ ጊዜ ስላንቱ ሲታሰብ ዝብርቅርቅ ስሜቶች አካል ይወራሉ። ልቡ አርበትብተው አይንን ያስነባሉ። ስላንቱ ሲነገር ቀለም ጉልበት ያጣል። ሳን ምክር ይውጣል። የፈገግታው ጸረ ልብን አሸፍቶ ዘንዶም ይታያል በምናብ ላይ ፈቶ። የነቱ ከንቱ ልቡ ሊወዳድፍ ጀባባ ይባለ ወቅቱን የማፍቀጽፍ የመሻትን ጥጌት በሮሶ አንቧ ከሚስባ ይወስዳል ልቡን ያረጋጋ። በተናፈቅ ዓለም ስደተኛ ልቦ ሰላም ብትነሳቸው እኛን ሆደ ጉቡ ለህዋት ምኞት በስቶ ከቀዷ ባይገኝ በመናፍቅ ብዕር በማፍቀር ጠብታ ጻፍ እንዲህን ስኒ መረጃ የታለው የሸውቁ ሐራራ ውጤታ ያደጋል ሐራ ሱካራ አርሽን የዘለተው ነጅብሪል ጋራ አይተነው እንሙት ያገርኩን ተራራ ራህመት የረድቦ ያዘኝ የፍቅሯን ጭነት የደድሎው ትዝታ አስተንትና ልቶት ቀልቤ አደባታል አንተን ሳላወድስ መሽቶ ቢነቃብኝ የሚስባውን ፍቅር ሚዛን አስከዳብኝ። አንቱን ሲያወድሱ ጠቦ ማታው ቀኑ አልበቃ ቢላቸው የድናቸው ውጥኑ ስለ አንቱ መባከን ሱስ ሆኖ ይዟቸው አደራ ይላሉ አንቱን ለልጃቸው። ይኸው ኑዛዜያቸው በአንቱ ይከፈታል የጌታ ራህመት አቅርቧ ጫወተው ሐይን ላየሙት እኩያትም የለው በአባትም በእናት ያንተ ሀገራ እኮ ነው የአሪፍ ጀነት ነቢያንቱን መውደድ ነው የእኛ መድኃኒት ልጄን ተካለው ይፋሁ ሞት አደራ ለዋለው ባትልኝ ስለኔ ያወቀሆትማ የክብሮ ድካ በውለት ብረዱ ለእርሶ የሚመጥን ሰላምታ ወረዱ የመካውን ፍቅር የመዲናን ጎርፍ
ማወደስ ጠልቶብኝ በከንቱ ሲሳነፍ የናፍቆትን ህመም በወዳ ሲያስረው መሐመድ ቢን ያሲን መጽሐፉትን ሰማው። እስኪ ነ ላሰማው መሐመዱል አሚን የሰጠሁን ተምኪን ያደከመኝ እኔን ሁኝ የተጠማሁ ብትወጡ ከአርሽ አልፈው ያንን ፍራሽ አበጀውልን አይሽ እዚህ ለሚያስበው እዛ ስፍራ ሰው የለም በኋላ ፊት ዘላለም መላይካ ብታአለም ስትወርዱ ተጠጋሁ አፍላ ብዕር ነካሽ ጥበቡ ያልጎላ አንተን ለማወደስ በቅጡ ባይሰራ ከአፍቃሪዎች ዓለም ልቡን የሚሞላለት መቃረሙ አይቀርም የተውሶ ቃላት ከሸህ ጫሌ በረር የወረደች ቀለም ልቤን አርክታለች የወዳሴ ቅመም። እስኪ ለመሳሳት አድማጭ የሚደረግ ሶላትና ሰላም ቁጥሩን ሁሉ ገልጠው እንደ ማሩ ጣፍጠው እንደ ቅቤ ቀልጠው ግርዶ የተባለ ተያ ሀድራው ገልጠው እንቅፋቱን ነቅለው የተናውን ፈጠው በአህመድ ላይ ይጉረፉ አምሳያው በታጣው ወደድን የምንል አፈቀርን አንቱን ስጋችን ተሟልቶ ባለማዊ ጎኑ ውሸት ውሸት እንጂ መች ጤና ይሰጣል አንቱን የወደደ መች ተኝቶ ያድራል በሀቅ የወደደውም ያውቁት ጉዳዩን አህመድ የኡመር ልጅ እንዲያስተማሩ አፍቃሪ እንዳልሆነ በይፋ ነገሩ መሀባማ ያለው ይከሳል ገላው ጅስምም አይሆንለት እህሉን ቢበላው አንጀቱ ይነዳል እያቃጥሎ ውዴታማ ያለው ያስታውቃል ጅስሙ ነቢ መልካሙ የሙላው ነው ነቢ ነቢዬ ስሞትን ብጠራ ከንፈር ላይሻገር ልቦና ሳይጠራ ቃላት ብቻ ሆኜ በረካ ባላገኝ የሸሮቹን አይነት ፍቅር አስናፈቀኝ ላንተ ያላቸው ፍቅር ከልባቸው ዘንጦ ቢረባብሻቸው ትዝታን ነቅንቆ እንዲህ ገላለጹት ቃል ፍቅር ሰንቆ ሰይድና ረሱል ስምህ መጣፈጡ ወተት እንደጠጡ ማር እንዳላመጡ የማርስ ጥፍትና እከንፈር ይቀራል ሰይዲ ያንቱ ስቅ ሆይ ይወረቡራል እንዲህ እለፍለፌ ከሸዎቹ መንደር አንቱን ለማወደስ በቴ ባጠነክር የፍቅረውን እሳት ሙቃ ባታከርር አቅም ብታና ነው እንዲሁ ልትዘክር አንቱን ላፈቀሩት ልቤ ሰጣን ብዬ በናፍቆት እንድሰጥ መሻቴ እያየ አይከለክለኝም በሚል መልካም ተስፋ አቤት እላለሁኝ የልቤ እሳቱ በፍቅሮ እንዲፋፋ ይድረሰው አላህ ለዋለልኝ ናፍቆትን ገላጣ ብልሃት ላረገልኝ ሰው ለወንጀሉ ሱስ ቢያማና ቢተችም